ዝንቱሰ ብእሲ መምህርነ አባ ጸሊ በእንቲአነ ዝንቱሰ ብእሲ ኪያከ መሰረት እንተ ብነ አባ ጸሊ በእንቲአነ እስመ ጸሎተ ጻድቅ ይሰም እግዚአብሔር ሃሌሉያ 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 ድምፀ ወተሰብከ ውስተ ዓለም ዜና ምግባሩ ትሩፍ ለገብረ መንፈስ ቅዱስ ኮከበ ገዳም ደምፀ ወተሰብከ ውስተ ዓለም ጽጉያን እሙንቱ እምጽጌ ሮማን ወቀይሃን እምኮለ ገዳም ደምፀ ወተሰብከ ውስተ ዓለም ደቂቁ የራን ልዑላነ ዝክር ወስም ደምፀ ወተሰብከ ውስተ ዓለም እንዘ ያርጉ መስዋዕተ ሰላም ደምፀ ወተሰብከ ውስተ ዓለም ደምፀ ወተሰብከ ውስተ ዓለም በአፋኒ አንትሙ ወበወሳቴኒ አንትሙ
በገዳመኒ አንተሙ ብርሃኑ ለዓለም አንተሙ ከመ መዓዛ ቅዱሳን ውስተ አብያተ ክርስቲያን ይሰምዖሙ ጸሎቶሙ ለንጹሃን ከመመዓዛ ቅዱሳን ከመመዓዛ ቅዱሳን እስመርየ ህማማ ላመቱ ወገብረ ኃይለ በመዝራእቱ መዝገቡ ለቃል ጽጌንተ ኢትትነ ገፍ መድኃኒተ ህዝብ መዓዛሆሙ ለቅዱሳን ኮከብ ብሩህ ዘሰረቀ ማግሌስያ ቤተ ክርስቲያን ዘንሰምያ ኮኖሙ አበ ለሰባ ግብፅ ወኢትዮጵያ አማን ገብረ መንፈስ ቅዱስ አዋርያ አዲስ አማ ቅዱሳን ዲቤሁ አይረፈ አፈዋተ ወንጌል ጸገየ ዘልፈ አባ ገብረ መንፈስ ቅዱስ ሃይማኖተ ተአጽፈ ሀበ አምደ ወርቅ ስሙ ተጽፈ በመንግሥተ ሰማያት ይነግስ ምስሌከ ሀጥ ዘገብረ ተስካረከ ወፀውአስመከ እምዘይብላምላክ ተካየደከ በእንተዝ ንሳነ ለሕዝብከ ገብረ መንፈስ ቅዱስ አስራተ በኪዳንከ ዝንቱ ሰብእሲ መምህርነ ዘተፈነወ ውስተ ምድርነ ይክስት ብርሃነ ይፈውስ ዱያነ ሐዋርያ ዘኮነ ወተሰማ ዜናው ውስተ ኩሉ ምድር እስከ ማእዜኑ ዝትየ ማርያም ውስተ ምድረነ ኪርት የልዊ አገረ ኪናሁ ገሊላ እትዊ ለወልድ ኪፃን ዘስሙ ናዝራዊ ለክብረ ቅዱሳን በከመ ይቤ ኦዝያን ዜናዊ እምግብፅ ይጼውዖ አውራማዊ ትንቢተ ኢሳይያስ ዘተብይለ
እምግብፅ ጸዋእክዎ ለወልድየ ለክብረ ቅዱሳን እምደቂቀ ሕዝብ ኪያነ እንዘነዳይ ወአባሲ በብእለ ዚአኪ ድንግል እትሜካ ከመነጋሲ ወበጽድቅ ኬእትፌሳ ከመጻድቅ ብእሲ እስመ ብየ ተአምርኪ ጌጋየ ኃጥኣን ደምሳሲ ወመዝገበ ብል ጽጌኪ ለኩሉ ዘይሴሲ ማርያም ረከብኪ ሞገሰ ባበ እግዚአብሔር ወአነሂ እትፌሳ በእንቲ አኪ እስመ ረከብኩ እምውስተ ደቂቅኪ እለ የሐውሩ በትእዛዝየ አምሂ ደቂቀ እስትኪ ህሪት ኮከብሩህ ዘሰረቀ መግሊስያ ቤተ ክርስቲያን ዘንሰምያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ አማን ገብረ መንፈስ ቅዱስ ሐዋርያ ንጉሥኪ ጽዮን አሰርገዋ ለምድር በጽጌያት ወለሰማይኒ በከዋክብት ውእቱ ክብሮሙ ለቅዱሳን ብርሃኖሙ ለመሃይምናን ዘየአምር እምቅድመ ህሊና ዘይሄሊ ልብ አራየ ኃይሎ በላዕሌነ ወጸገወነ ሰናይቶም